የኢትዮጵያ መንግስት ሀገር በቀል ኢኮኖሚ ማሻሻያ ቀርጾ መተግበር ከጀመረ በኋላ አንድ ዋና የስራ አካል የነበረው አጠቃላይ የኢትዮጵያ የዕዳ ጫና በሚቀንስ መልኩ የማክሮ ማሻሻያዎች መስራት ነው። ከዚህ ጋር ተገናኝቶ የአበዳሪ ሀገራት ጋር የዕዳ ሽግሽግ ጥያቄ ቀርቦ ባለፉት 2 ዓመታት በርካታ ውጤት ያገኘበት ስራ ሲሰራ ቆይቷል። በተለይ ደግሞ ካለፈው ፌብሩዋሪ የካቲት ጀምሮ የቡድን 20 አባል ሀገራት የጂ20 ኮመን ፍሬምወርክ የሚባለው የቡድን 20 አባል ሀገራት የጋራ ማዕቀፍ የሚባል ማዕቀፍ አዘጋጅተው በዚህ ማዕቀፍ ውስጥ የጥልቅ የኢኮኖሚ ማሻሻያ እያደረገ ያለ ሀገር ከዓለም አቀፍ ፋይናንስ ተቋም IMF ጋር ፕሮግራም ያለው ሀገር እንዲሁም የዕዳ ሽግሽግ ሊደረግለት አጠቃላይ ማህበራዊና ኢኮኖሚ እድገቱን የሚያግዝ መሆኑን ሲነጋገር የዕዳ ሽግሽግ እንዲደረግ ሀሳብ ቀርበው ይህንን እድል በመጀመሪያ ከጠየቁ ሀገሮች ውስጥ አንዷ ኢትዮጵያ ነች። ይህንን ጂ20 ኮመን ፍሬምወርክ የምንለው የቡድን 20 አባል ሀገራት የማዕቀፍ መሰረት የዕዳ ሽግሽግ ከጠየቅን ጊዜ ጀምሮ ብዙ ስራ ስንሰራ ቆይተናል። በተለይ ዋና ዋና ከሚባሉ ከኛ አበዳሪ ሀገራት ጋር በሁለትዮሽም በጋራም በርካታ ውይይት ሲደረግ ቆይቶ ባለፈው ሐሙስ ሴፕቴምበር 16 የመጀመሪያው የአበዳሪዎች ኮሚቴ የሚባለው ክሬዲትስ ኮሚቴ የሚባለው ስብሰባ ተደርጓል። ይህ ስብሰባ በቻይና እና በፈረንሳይ በጋራ የተመረጠው ኮች የተደረገው የፓሪስ ክለብ ያዘጋጀው ስብሰባ ነው። ይሄ ለያዝነው የዕዳ ሽግሽግ ጥያቄ በጣም ትልቅ ትርጉም ያለው የመጀመሪያ ስብሰባ ነበር። በዚህ ስብሰባ መሰረት አጠቃላይ የኢትዮጵያ የኢኮኖሚ ሁኔታ ምን ላይ ያለው፣ የዕዳ ሽግሽጉ ለምን አስፈለገ፣ ይህ ዕዳ ሽግሽግ ቢደረግ አጠቃላይ ዘላቂ እድገት ለማረጋገጥ ምን ፋይዳ አለው የሚለውን በሰፊው ያወራንበት ስብሰባ ነው የነበረው። በክቡር ሚኒስትር አበሽ የተመራ ኢትዮጵያ ልዑካን ቡድን እዚህ ስብሰባ ላይ ተሳትፏል። የአበዳሪ ሀገራትም በዛ ቀን ባደረጉት ስብሰባ በጣም አበረታች የሆነ የኢትዮጵያን የዕዳ ማሸጋሸግ ጉዳይ በአጭር ጊዜ ውስጥ ለመጨረስ ተስማምተው ስራ ጀምረዋል። ቀጣዩ ስራ የሚሆነው የዓለም አቀፍ ፋይናንስ ተቋም IMF አጠቃላይ ዲኤስ የምንለው የኢትዮጵያን የዕዳ ትንተና ዲኤስ ስታቢሊቲ አናሊሲስ ያቀርባል። በዚህ መሰረት ምን ያክሉ ዕዳ ነው መሸጋሸግ ያለበት የሚለው የውሳኔ ሀሳብ በሚቀጥለው ስብሰባ የሚቀርብ ይሆናል። ለዚህ እንዲረዳ በነገራችን ላይ ከIMF ጋር የነበረ ፕሮግራም ያለን ታውቃላችሁ። ይሄ ፕሮግራም ከሁለት ምንጮች ነው ፈንዱ የመጣው ECF እና EFF ይባል። EFF የምንለው ኤክስቴንድድ ክሬዲት ፋሲሊቲ የሚባል ጠቀም ያለ ፋይናንስ ያለው ማዕቀፍ ነው፣ ቋት ነው። ሌላኛው ደግሞ EFF የሚባል ኤክስቴንድድ ፈንድ ፋሲሊቲ የሚባል ቋት አለ። የIMF ፕሮግራም ስንቀርጽ ከሁለቱ ቋት ነበር ሶርሱ የመጣው። ይሄ የዕዳ ሽግሽግ ስለዘገየ የESF የምንለው ኤክስቴንድድ ክሬዲት ፋሲሊቲ የምንለው ሴፕቴምበር 19 ከትናንት ወዲያ ኤክስፓየር ያደርግ ነበር። በዚህ ምክንያት ከIMF ጋር እንዲሁም ከቡድን 20 አባል ሀገራት ጋር በተደረገ ውይይት የECF የሚባለው ኤክስፓየር የሚያደርገው ኮምፖነንት እንደገና እንዲቀጥል ኢትዮጵያ ሪኩዌስት አድርጋለች። በዚህ መሰረት ያንኑ አማውንት በአዲስ መልክ እንደገና የሚቀጥል ይሆናል። ዓለም አቀፍ የቡድን 20 አባል ሀገራት የዕዳ ሽግሽግ ጉዳይ በተሳካ ሁኔታ የመጀመሪያው የወርኪንግ ግሩፕ ክሪቲክስ ኮሚቴ የምንለው የአበዳሪዎች ኮሚቴ፣ ይህ ኮሚቴ ሁሉም የኢትዮጵያ አበዳሪ ሀገራት አባል የሆኑበት እንዳልኩት በቻይና እና በፈረንሳይ በጋራ የሚመራ ኮሚቴ ነው። የተሳካ የመጀመሪያ ስብሰባ በማድረጉ
ይህንን ልንገልጽላችሁ ነው የፈለግነው። የሚቀጥሉት ሳምንታት ውስጥ እንግዲህ ስራው ይቀጥላል። በተለይ ከሚታቁት ኢትዮጵያ መንግስት ዩሮ ቦንድ አለው ከገበያ የተበደረው ገንዘብ አለ 1 ቢሊዮን። አበዳሪዎቹ ኮንሰርን ነበሩ። ኢትዮጵያ ብድር ስለጠየቀች እኛንም አንከፍል ይሉናል የሚል ስጋት ነበራቸው። ይህንን ስጋት ለማስወገድ ደጋግመን የኢትዮጵያ መንግስት የትኛው እንግዲህ የሶልቨንሲ ችግር የለበትም ያለበትን የትኛውን ዕዳ የመመለስ የመክፈል አቅም አለው። እየከፈለን ቆይቷል። የዩሮ ቦንድ የምንለው ከገበያ የተበደርነው 1 ቢሊዮን ዶላር ኩፖን ፔመንት እና ወለድ ያለው ይህንን ባለፈው ኦገስት ክፍለናል። የሚቀጥለው ለመክፈል ዝግጁ ነን። ግን ይሄ በምን መልኩ ነው በዕዳ ሽግሽግ ውስጥ የሚታየው የሚለው ክሬዲተር ኮሚቴው አይቶ የሚወስንበት ይሆናል። በእኛ ሀሳብ ግን ያንን አጠቃላይ ፋይናንስ ፍላጎት ሰፊ በመሆኑ እንኳን የሆነ 1 ቢሊዮን ሌሎች ተጨማሪ ቢሊዮኖች በፊት የማክሮ ሁኔታው ከተረጋጋ በኋላ መበደራችን ስለማይቀር ከዓለም አቀፍ ፋይናንስ የምንበደረው ከዓለም አቀፍ ገበያ ፍሮም ማርኬት የምንበደረው አጠናክረን መቀጠላችን ስለማይቀር በተቻለ መጠን አበዳሪዎቻችንና የግልና የመንግስት አበዳሪዎች በተናበበ መልኩ ይህንን ጉዳይ እንደሚፈቱ ተስፋ እናደርጋለን። በአጠቃላይ እጅግ የተሳካ የመጀመሪያ ስብሰባ መደረጉንና ከአይኤምኤፍ ጋር ያለን ፕሮግራምም የኤክስፓየር ያደረገው ኮምፖነንት በአዲስ መንገድ ጥያቄ ቀርቦበት ያለው ኮምፖነንት ደግሞ ቀጥሎ በተጠናከረ ሁኔታ ፕሮግራሙን ወደ መተግበር እየገባን መሆኑን ለማንሳት ነው ዛሬ የፈለግነው። በዚህና በሌሎች ጉዳዮች ላይ ጥያቄ ካላችሁ We call you here today to inform you that the first G20 Common Framework Creditors Committee meeting was successfully held on September 16, last Thursday. The meeting was co-chaired by France and China. The Paris Club, as you know, is serving as secretariat for the G20 Common Framework Arrangement. So in this meeting, all our creditors were present. The Ethiopian government has presented a case on the overall macro reform, the state of the economy, why the debt restructuring is required. We've made a clear point that Ethiopia has no issue of solvency. The debt request is large, the debt restructuring request is largely because of short-term liquidity challenges, and also to put the country on a sustainable macroeconomic path. So we are very, very pleased on the outcome of the first meeting. After Ethiopia had made its case, the creditors committee had a closed session, and the report we got that they have deliberated on Ethiopia's request, and by and large agreed that this is a very important request and need to be expedited. There was concern that this creditors committee meeting was delayed. As you know, we've requested this back in February, and because of the delay, the ECF component of the IMF program funding window had expired on the 19th of September. So that issue has come up at the creditors committee. Unfortunately, we've already worked out with the IMF on an arrangement to replace the expiring component, the ECF component, by a new similar amount of funding. But the EFF component, IMF program had 2 components: extended fund facility and extended credit facility. So the extended fund facility component is still active, but to replace the expiring component of the ECF, we've already put the request forward. And now the IMF is working on a new DSA to inform the creditors committee the amount of debt restructuring required to put Ethiopia on a sustainable macro path. As you know, as part of our ongoing reform program, one critical agenda we've set for ourselves is to improve Ethiopia's overall debt status and to bring Ethiopia from high debt distress to medium, and the medium run to a low debt distress level. So we're very, very pleased with the outcome of the first creditors committee meeting. So 2 works would continue now in parallel. On the one hand, the creditors committee would work on some modalities. For instance, how do we treat the
private sector side of the credit. As you know, there is a comparable treatment phrase in the theoretical framework, and that has invoked some concern generally in the market because our creditors, the Eurobond buyers, were expressing some concern that this could lead to some solvency issues, but we have been assuring them strongly that the government has no solvency issue whatsoever, and we have paid, by the way, the coupon payment and the interest of the Eurobond, and we continue to service it. But on how that private sector component will be treated will be something that the Critical Committee would work in the next few weeks. And IMF is working on the new DSA, and we hope this work will be finalized in due course. But we are very pleased that this task has now officially commenced. We are a little bit disappointed by the delay, but we are very grateful that all our creditors have expressed strong interest to work collectively in a concerted manner to quickly deliver results. Thank you. On the first set of questions, I think the next creditors committee meeting should be soon. At the conclusion of the meeting, there was a division of labor. The IMF to quickly work on the new DSA, and that also leads to the next question: how much would be the ask? Is something that the new DSA will be determining. There was a previous DSA, but it has been a while, between February and now a lot of things have changed. So they have to build a new macro framework and prepare a new DSA. So this could take weeks. So as soon as that is prepared, we'll know exactly. But it will be sizable, because if you go by the previous DSA, we're talking billions. So we are hoping the same amount, sizable ask, would be put forward, but it's in the hands of the IMF now. So we're waiting for that DSA to be finalized. But I assure you it's going to be sizable. That would give us, what we're hoping is, because of this debt reprofiling, we should get significant fiscal space to invest on the future of this country. And on private sector side of this, again, we've been reassuring the market repeatedly, but sometimes government reassuring alone does not work. But you recall, anytime this issue is being brought, for us, it's an issue. Compared to what we pay as part of this servicing, the coupon for the Eurobond is insignificant, whether you talk about the interest or even the coupon payment. So it's never been an issue for us. In fact, jokingly, a few months back, I think in April or May, when we had a close session with our creditors, they're talking about, are we going to service a coupon payment in August? And I was telling them, please send the bill early on if you like. I can pay them today. And we could have paid them right away in April if need be. But we've serviced our coupon in August, as you know. And we'll continue to service the next coupon, the next interest payment. So, by the way, the most disciplined government you have in the state, such as Ethiopia. I mean, even in a very difficult, let alone now, even when things are difficult, we've been very disciplined about our debt servicing in general. So we have no issue whatsoever. But the question is, how do we deal with that phrase, comparable treatment? And this is something that we hope in the Creditor Committee, but it's something that we leave for the Creditor Committee. But we are hopeful that it will not affect our capacity to go into the market again, because we really want to go to the market and borrow once the macro situation is stabilized. የዲስፐርስመንት በአጠቃላይ ምን ያክል ፍሰት ነበረ ላልከው ባለፈው ጠቅላይ ሚኒስትር ጽሕፈት ቤት በሰጠነው ገለጻ እንዳነሳሁት ባለፈው ዓመት አጠቃላይ በዓመቱ ከያዝነው የፍሰት መጠን ውስጥ ከ80% በላይ አሳክተናል። ኮሚትመንት ነው ይባላል። ተጨማሪ የምንፈራረማቸው ደግሞ 90% በላይ እናሳካለን። በጣም ጥሩ ውጤት ነው ካለው አጠቃላይ ዓለማዊ ሁኔታ አንጻር።
ከሀገር በቀል ማሻሻያ ጋር አገናኝተን አነሳኸው። ይሄ ሪሶርስ ነው የምናውቀው ከተለያየ ምንጭ የሚመጣ ነው። አንዱ ከዴት ትሪትመንት የሚመጣ ነው። ሳይዘብል አማውንት ነበረው እሱ ዘግይቷል። ቅድም እንዳነሳሁትም ይሄ በመዘግየቱ ዲስአፖይንት ነበር። አሁን ግን ቢዘገይም በጣም ተደራጀ መልኩ ደግነቱ በዘገየበት ጊዜ ሁሉ የቴክኒካል ስራው እየሰራ ነው የቆየውና ቶሎ ስራውን ለማፋጠን የሚያግዝ ነው የሚሆነው። በሌላ በኩል ከአይኤምኤፍ የሚመጣ መስመር አለ። የአማውንት ቅድም እንዳልኩት በዚህ ምክንያት ኤክስፓየር ያደረገ ኮምፖነንት አለ። ያንን መልሰን ሪፕሌኒሽ ማድረግ ስለቻለን ስለጠየቀን እና እዛ ላይ ብሮደር የሆነ አግሪመንት ስላለ ይዘገያሉ እንጂ እነዚህ ሁለቱ ነበር የሚዘገዩት። ይፈሳል ብለን ተስፋ እናደርጋለን። በዚህኛው ዓመት የትግራይ ክልል ወጪ አሁን ኦንጎይንግ ነገር ስለሆነ ወጪውን ወደ ማጠቃለል አልገባንም። ግን ምንም ጥያቄ ነው በጣም ከፍተኛ የሆነ ወጪ ያለው ይሄ ሁሉ ህዝብ ተፈናቅሎ ባለበት ሁኔታ ለሰብአዊ እርዳታ የምናወጣው ወጪ እየጨመረን የሚወጣ ጥያቄ ነው። ለዚህ ነው ቶሎ ሰላሙን አረጋግጠን ወደ ልማታችን መመለስ አለብን። ይሄ ስራ እንዳለቀ አጠቃላይ በህወሓት በተቃጣበትን ውጊያ ሰበብ የተፈጠረው አጠቃላይ ጉዳት ለህዝብ ግልጽ እናደርጋለን። አሁን ገና ኦንጎይንግ ስለሆነ አንዳንድ ቦታዎቹ አክሰብላ ነው። ለምሳሌ ስንት ትምህርት ቤት ተፈረሰ ብለን ማናውቀውም አለ። ወደፊት የምንገዛላችሁ ይሆናል። የዳይሬክተር ባንክ እንግዲህ አንዱ ትልቅ ሪፎርም ያደረግነው የገንዘብ ሚኒስቴር ልክ በራሱ ኬስ ቀጥታ ከብሔራዊ ባንክ እንደፈለገ ይበደርበት የነበረው አሰራር ነው ያደረገው። ይሄ የሪፎርሙ ትሩፋት እና በአጠቃላይ የመንግስት የሀገር ውስጥ ብድር ወደ ትሬጀሪ ቢል እንደዞረ የምታውቁት ነው። በጣም በከፍተኛ ሁኔታ በትሬጀሪ ቢል ማርኬት ውስጥ የግል ባንኮችም የጡረታ ፈንዶችም ይሳተፋሉ። ዋናው የሀገር ውስጥ ብድር በዛም የመጣ ስለሆነ አሁን የቀጥታ ብድር ብዙ እሹ አይደለም። አሰራር ላልከው አንዳንድ ሀገራት በአዋጅ በዚህ ፐርሰንት ይበደር ከዚህ በላይ ይበደር የሚል ነገር ያስቀምጣሉ። እኛ ግን አጠቃላይ የማክሮ ስንጀምር ራሱ በሀገር ደረጃ እኛን ሀገር የሚለየው ወደ ፓርላማ ስንሄድ በጀት ይዘን በዚህ ዓመት ይሄን ያክል በጀት ነው ያለን፣ ከዚህ ውስጥ እቺን ያክሏን ነው የምንበደረው፣ ይሄ ደግሞ ከዚህና ከዚህ ነው ብለን አስፈቅደን ነው። ስለዚህ ከባንኩ አልፎ ፓርላማው የፈቀደው አማውንት ነው ተግባራዊ ነው። በጣም ስትሪክት ዲሲፕሊን ያለው እንደ ተሞክሮ ጋር አንዳንድ ነገሮች በብሔራዊ ባንክ አዋጅ ውስጥ ያካትቱታል። የእኛ ግን ሞር በበጀት አዋጅ ውስጥ የሚካተት ነው። የኤክስቼንጅ ሬት ዲፕሬሽን እና የዋጋ ግሽበት ጋር ያነሳው የዋጋ ግሽበትን በተቻለ መጠን ለማረጋጋት የተናበበ ጠንካራ ስራ መስራት እንደጀመረ የኢትዮጵያ ሕዝብ በቅርቡ ያየው ነው። ሜኒ ፍሮንትስ ብዙ ስራ ሰርተናል። ዋጋዎች ትርጉም ባለው ሁኔታ ቀንሰዋል ብለን ባልናገር መረጋጋት እንደጀመሩ የምናየው ነገር ነው። ግን ትልቁ መፍትሄ የሚሆነው በአቅርቦት ረገድና በገበያ መዋቅር ላይ የምንሰራው ስራ ነው ዘላቂ መፍትሄ የሚያመጣው። ይህንን የሚቀጥለው አዲሱ መንግስት ዋናው አጀንዳ አድርጎ ይዘዋል። የመንግስት ሪስትራክቸሪንግ ይህንን ማዕከል ያደረገ ስለሚሆን የተሻለ ስራ እንደሚሰራ መጥቀሱ ጠቃሚ ይሆናል። የኤክስቼንጅ ሬት ላይ በግልጽ ለኢትዮጵያ ሕዝብ ተናገር የጀመርነው የውጭ ምንዛሪ እጥረት የኢትዮጵያ ኢኮኖሚ መገለጫ መሆን የለበትም የሚል አቋም ይዘን የተነሳ ነው። ይህም ደግሞ ዛሬ ማታ አንጨርስም ብለን ገና ሪፎርሞች ስንጀምር ለኢትዮጵያ ሕዝብ ግልጽ አድርገናል። ጊዜ ይፈጃል። በሪፎርሙ ጊዜ ውስጥ ኤክስፖርት አሳድገን የሀገር ውስጥ ንግድ ገቢ ንግዱን ቀንሰን ተክተን አጠቃላይ የሪዘርቭ አቅማችን አሳድገን እንዲሁም የውጭ ምንዛሪ ገበያው ላይ ያለውን አጠቃላይ አሰራር ብልሽት አስተካክለን የውጭ ምንዛሪ እጥረት የኢትዮጵያን ኢኮኖሚ የማይገልጽ እንደሆነ ያደርጋል ባለው መሰረት ወደዛው እየሄድን ነው። በተቀመጠው ታይምላይን መሰረት ይህም ዲሊቨር የሚደረግ ይሆናል። የዛ አካል ሆኖ አሁን ባለው ሁኔታ የኢትዮጵያ የውጭ ምንዛሪ ኦቨር ቫልዩ ነው ጥያቄ ያለው። ያንን ለማስተካከል የብሔራዊ ባንክ የሚሰራው በየጊዜው የሚደረግ መጠነኛ ዲፕሬሽን እንዲሁም
የገበያው ሁኔታ እያየ ብዙ ሪዘርቭ ሲኖር የሚቆም ሲያንስ እንደገበያ የሚመጣ ዳይናሚክ ነገር ነው እንጂ ዝም ብሎ በውሳኔ አንድ ቀን ማታ ተነስቶ 15% ቀንሰናል የምንለው አይደለም። ይሄ ጠቃሚ የፖሊሲ አቅጣጫ ነው። ግራጁዋል ካርፉል አፕሮች እንከተላለን። የዛ አካል ተደርጎ መታየት አለበት። ውጤቱ ግን በአጭር ጊዜ የሚታይ ነው የሚሆነው። የዩሮቦንድ እና አጠቃላይ ይሄ የዴት ፕሮፋይሊንጉ መተማመን አይቀንስም ወይ የተባለው ስጋት ፈጥሯል። በዛም ነው ባለፈው ጊዜ ያያችሁት አንዳንድ አበዳሪዎቻችን ስጋት ስለነበራቸው ቅድም ጠያቂው እንዳነሳው የዩሮቦንድ ዋጋ ተወሰነ መጠን ጨምሯል። ይህን ግን እኛ ጊዜያዊ ችግር ነው የምናየው። እዛ ጋር ከሚከፍላት ተጨማሪ ወለድ ይልቅ አጠቃላይ የዕዳ ሽግሽጉ በጣም ጠቃሚ ነው። ስለዚህ የኢትዮ ኢኮኖሚ ፍሬምወርክ በጣም አስበንበት ወሳኝ ያገባንበት ጉዳይ ነው። ለሀገር ይጠቅማል ብለን ኦፍኮርስ የክሬዲተር ኮሚቴው ስብሰባ ባይዘገይ ጥሩ ነበር። ቢዘገይም አሁን ደርሷል። የግሉ ሴክተር ላይ ያለው ስጋት ግን በደንብ የኢትዮጵያን ማክሮ ፈንዳሜንታል የሚያቅሰው ስጋት ይሆናል ብዬ አልገምትም። የኢትዮጵያን አጠቃላይ የብድር ታሪክ፣ የመንግስትን ሬዚሊየንስ ጥንካሬ፣ የኢትዮጵያን ኢኮኖሚ ሬዚሊየንስ፣ የሪፎርሙ አቅጣጫ ላይ የሚያይ አበዳሪ ብዙ ስጋት አይሆንም። ሞር ኢምፖርታንት ግን በተግባር ቦርም ኢንተረሱን ተከፍሎ ስላዩ ቲንክ ስጋቱ ሲግኒፊካንት የቀነሰ ይመስለኛል። የዕዳ ዲስክሪፕሽን ላነሳው ረፍሊ ወደ 60 ቢሊዮን የሚጠጋ ብድር ነው በአጠቃላይ ያለው። ከዚህ ውስጥ የሀገር ውስጥና የውጭ ባይላርጅ 50-50 ነው ማለት ትችላለን። የመንግስት የልማት ድርጅቶች የተጠየቀውም እንደዛው ነው። የፌዴራል መንግስት የተወጠረውና የመንግስት ድርጅቶች ላይ ያለውም እንዲሁ ከዛ ከውጭው ብድር ውስጥ 50-50 አካባቢ የገንዘብ ይሄ በነገራችን ላይ ብሔራዊ ባንክ በአጠቃላይ ምን ያክል ገንዘብ በኢኮኖሚ ውስጥ አለ፣ ከዚህ ውስጥ የትኛው ባንኮች ጋር ነው፣ የትኛው ሪዘርቭ ውስጥ አለ፣ የትኛው ገበያ ውስጥ አለ የሚለውን ልክ አንተ የጣት ልጆች የምታውቀውን ያክል በዝርዝር ያውቀዋል፣ ይታወቃል። ያክል ገንዘብ እንደሰጠም ይታወቃል። ከዛ ገንዘብ ውስጥ ያክሉ ኢኮኖሚ ውስጥ ነው ያለው፣ የት ነው ያለው የሚለው ይዝባል ነው። ይሄ በጣም ብዙ ገንዘብ ውጭ አለ የሚለው ሳቤ የተሳሳተ ሳቤ ነው። ሲግኒፊካንት አለ ዳት ሴድ ውጭ ካለው ገንዘብ ይልቅ የገንዘብ ዝውውር በሞኔታሪ ፖሊሲ ብሮድ መኒ የምንለው ኮንሰፕት አለ አይደለም። ገንዘብ የሚባዛበት መጠን መልቲፕላየሩ ከፍ ብሏል። ይህ ምን ማለት ነው? ለምሳሌ የፕራይቬት ሴክተር ብድር ብታይ በጣም ሲግኒፊካንት ላይ ያለ ለፉት ዓመታት ቤዝ መኒ የምንለው ደግሞ ብሔራዊ ባንክ ወደ ኢኮኖሚ የሚያስገባው ገንዘብ በባንኮች በኩል ጨምሯል። ከዛ በላይ ግን ከባድ የነበረው የብድር መጠኑ ነው። በዚህ ምክንያት ለዋጋ ግሽበት የገንዘብ ፖሊሲያችንም የራሱ አስተዋጽኦ ይኖረዋል በሚል ነው ጠበቅ ያለ የገንዘብ ፖሊሲ መውሰድ ያስፈልጋል። ውጭ ያለው ካሽ ሳይሆን ገንዘብ የሚባዛበት መጠን ብድር መጠኑ አጠቃላይ እንቅስቃሴ ነው። ይህን ለመግታት ነው እንግዲህ ብሔራዊ ባንክ ባለፈው እንደሰማኸው የሪዘርቭ መጠኑን ከፍ ያደረገው ወስደውን ያደረገው። ከዛ አንጻር ካየው ትክክል ነው ሀሳቡ። ግን ካሽ ውጭ ያለ የሚለው ግን ሲግኒፊካንት አይደለም። ሌላው ህዝብ የትሬጀሪ እነዚህ ናቸው ፕሮጀክቶች መልሶ ይዛለ የተስተዋወሉ ፕሮጀክቶች ገና መጀመራችን ነው። we might be forced ማለት የሪፕራይታይዝ ማድረግ ሊጠበቅብን ይችላል። ለምሳሌ የሁማኒታሪያን ኤክስፔንዲቸሩ በጣም እየጨመረ ከመጣ አሁን ባለ ሁኔታ አሁን ማኔጅ አድርገነዋል እስካሁን አምናም እንዳየው ነው። ግን በዚህ ደረጃ ቀጠለ ፕራዮሪቲ የሚሰጠው የሰዎችን ህይወት ማዳን ስለሆነ ትንሽ ከመንገድ ትንሽ ከኢሪጌሽን የተወሰነ ፕሮጀክት ብንቀንስ ፕሮጀክቶችን ወደ ማቆም ያስገባን አይደለም። በጣም ትክክለኛ አፕሮች ነው። እስካሁን ላይ ያደረሰን ነገር የለም። ግን ኮሱ እየጨመረ ከመጣ እና
እና በፈለግነው መጠን ደግሞ ከአገሮች የሚጠሉ ሶስት ከቀነሰ ይሄ ቀጥላል ምን ያው ኦፕሽን ይሆናል ማለት ነው። እስካሁን ያው እንደምታዩት በቀነሰ አማውንት ዲስፐርስ እናደርጋለን እንጂ ፕሮጀክቶችን ካፒታልን የመደበኛ ፋይናንስ እያደረግን እንቀጥላለን ነው ያለው። ግን ጦርነት ጉዳት የለውም እያልኩ አይደለም። ጦርነት አላስፈላጊ ነገር ነው። ይሄን አሁን ሰላምን ካሸነፍን በኋላ በዚህ ሀገር ሁለተኛ ጦርነት እንዳይፈጠር አድርገን መስራት አስፈላጊ ነው። በጣም ኢምፖርታንት ጦርነት ከጠቃሚ ነገር እዛ ቢፈሰው ሪሶርስ ትምህርት ቤት ግድብ ሊሰራ ይችላል እና ለዚህ ነው ኢትዮጵያ ሕዝብ ከአሁን በኋላ በዚህ ምድር ላይ ሁለተኛ ጦርነት አናይም የሚለው ነገር ይህንን ሰላም ካሸነፍን በኋላ ማረጋገጥ ያለበት። ይህን መለሰው አንዳንዴ አንደርማይን ስለምናደርገው ነው። አንደርማይን ማድረግ የለብንም። ጦርነት ጎጂ ነው። ለዚህ ነው ጥቂት ሰዎች ብሬት ይሄ ሁሉ ጉዳት በሀገር ላይ መድረሱ በጣም ያሳዝን ነው። ግን ጠንካራ የኢኮኖሚ ቤት ስለፈጠረን እስካሁን ተቋቁመን አልፈነዋል። ዛሬ ላይ ሆነን ስንናገር ፕሮጀክት የሚያስተዋግል ደረጃ አልደረሰንም። ቀጥሎ በጣም ደግሞ አብረን የምናየው on as answering earlier on, as you know, our overall external debt is close to 30 billion, as you said rightly, but that's not what we are restructuring. That is a very sizable amount. Just to give you a context, why I always find this Ethiopian debt issue an issue for me is, first of all, in terms of our carrying capacity, if you look at debt to GDP ratio, we have ample room, as you know. It's come down to 50-51% now. So we have a big room. The only challenge we have is on debt service to export ratio. So to bring Ethiopia's debt distress from high to medium, you only need to restructure a few billions. That's what we need. Because it's largely about short-term liquidity issues, not about long-term solvency issues. So there was no issue whatsoever about restructuring your 30 billion. Some of these are actually very concessional long-term loans, 20-30 years from the bank and so on. So that's completely wrong. To be few billions. I can't tell you the number because I don't have it now. But as soon as IMF analyzes DSA, we'll announce the exact amount of ask, but quite small compared to what we've done. On the treasury bill market, yes, you're right. The last one market, after announcement of the increased reserve requirement, we've seen a sluggish response from the banks, and rightly so. And as the new directive became effective, they have to understand their cash flow. Will they be able to fulfill NBS requirement and still access the treasury market? So I'm sure they are busy working that accounting. So we hope today's market will be better, and then the next few markets will be better. So no, we're confident that the treasury bill will continue to be a thriving market and the main source of domestic borrowing for the country. But the last one or two auctions will be difficult because banks have to adjust to the new reality, and that's understandable. We live in it's part of our cash flow position. We know this will happen, so we have prioritized some spendings earlier or we have pushed them forward into October. Thank you so much.